እንደምን ሰንብታችኋል? እንደምን ከርማችኋል? እኛ ሻተማ ኤድሮች ነን። እኔ ኮሜዲያን አመራው። እኔ ኮሜዲያን ዶክተር በጋራ በመሆን እንግዲህ እኛ ብዙ ስራዎች እየሰራን እየፈጸምን እያስፈጸምን እየተፋጠምን እንገኛለን። እንግዲህ ብዙ ስራዎች ያሉ ዩቲዩብ ላይ ገብታችሁ ሁሉ ነገር ክሪክ ካረጋችሁ እኛ ስራዎች ታገኛላችሁ። እንደውም የእኛን ስራ በጣም ለማግኘት በጣም ለመዝናናት ኮሜንት ያሳብ ለማስጣት ተፈልጋችሁ ላውሬት ቱብ ላይ ገብታችሁ ስራዎቻችን ማግኘት ይችላልናችሁ። ሼር በማድረግ እቺ ማነት እቺ ዳውንሎድ ይለችሁ እሷን ነካ በማድረግ እንደውም ኮሜንቱ ገብታችሁ ጽፋችሁ አንብባችሁ ወጡ በማድረግ እናታ ዘና በማድረግ በላውሬት ቱብ ቱብ ሰባሉ ሀሳቦች ማስተምሩ ማዝናኑ እንደም ወቅታዊና ወቅታዊ ያለው ስራዎች ይዘን ከእናንተ ጋር ፋታ ዘና ሻሽክ ለማላት ሰብስክራይብት ያረጋችሁ በአዲስ መልክ እዚህ ተገናኝተናል። እኛ ሻጣማ ኢድሮች ነን። ይሄም ታዩት ላውሬት ፊልም መሳልጠይና ወይ ላውሬት ቱብ ነው። ስራዎቻችን በአዲስ መልክ እንግዲህ ጣፍተን ነበር። ያው ተማልሰናል። አዎ ለበብሳችን ራሱ ያስታውቃል። ተማልሰናል እንላለን። በእኛ ሰላምታ በእኛ አሳው ደስታ ነው። 55 ብለ ይጨርሳል። ያው ደስታ ላይ ነበር። ያው ደስታ ነው። እኔ ሰርግ ላይ ነበር። ያው ለበብሳ ማየት ይችላልላችሁ። አግብቻለሁ። ጥቁር በጥቁር ለብሻለሁ። እንግዲህ የት ሰርግ ባህል እንደሆነ ተናበራላችሁ። እሱን እናወራለን። ጥቁር በጥቁር ማልባስ አላም እንደ ስለዚህ በአዲስ መልክ ማተናል። ውድ አድማጮቻችን፣ ውድ መልካም ሀገር ውስጥ ሀገር ውጭ ያላችሁ እንኳን አላችሁ እንኳን እዚህ ኖራችሁ መኖራችሁ ባሹ ተዝናኑ ሐሹ ኖራችሁ። ስለዚህ ፋታዘና ባሉ ሼር ዳውንሎድ እም ነው ሰብስክራይብ ያርጋችሁ ኮሜንት በመጻፍ እንመጣለን። በቅርቡ ደግሞ ቴሌቪዥን ፕሮግራም ላይ እና ማስኮት ላይ ብቅ ብለን እንደዚህ እናንተ ቴሌቪዥን ውስጥ እንደምንታው ተስፋ እናደርጋለን። እስከዛ ድረስ ላውሬት ቱብ ነው፣ ዳውንሎድ ነው፣ ሼር ነው፣ ኮሜንት ዝጋር ነው። Subscribe is in.